مساكن الله. بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. عندهم እንደምን ካራማችሁ እንደምን ዋላችሁ እንደምን አደራችሁ መላው ዓለም የምትገኙ ኢትዮጵያኖችና ተወልደ ኢትዮጵያኖች አግማስ ኢትዮጵያ ከመሰረቱ አውቀዋለሁ። በተለይ እንደ ሀገር ፈተናዎች ውስጥ ባለንበት ሂደት ውስጥ ከተለያየ ቦታ ላይ በማንነታቸው የሚደርስባቸው ፈተና ከትውልድ ቀያቸው የሚፈናቀሉ ለጉዳት የተዳረጉ ወገኖቻችንን ከጎናቸው መደገፍ ዘላቂ የሆነ መፍትሄ ለመስጠት የነዚህ ወገኖቻችን አለይታ መሆንና የተሰበረ ልባቸው መጠገን መሰረት አድርጎ የተመሰረተ ድርጅት ነው። እንግዲህ ከጎኑ መቆም የሁሉም ኢትዮጵያ ኃላፊነት ነው በያምናለሁ። እንደ ሀገር ያለፈንበት ያለው ፈተና ከባድ ነው። ወገን ወገኑን አክፎ የራሱን ወንድም ጠብቆ በሀገሩ ላይ መከራ እንዳይደርስበት ደሙ እንዳይፈስ አላግባብ እንዳይጎዳና እንዳይፈናቀል የሚጠብቀው ወገኑ አፈናቃይ ሆኖ የሚጠብቀው ወንድሙ ገዳይ ሆኖ ደም አፍሳሽ ሆኖ በእንደዚህ አይነት ሂደቶች ሀገራችን ታይቶ በማይታወቅ ሁኔታ ከውጭ ኃይል ሳይሆን ሀገር ውስጥ ባለው በርስ በርሳችን በዚህ አይነት አሳዛኝና ሳፋሪ ሂደት ውስጥ ወገኖቻችን በተለያየ መልኩ ከኖሩበት ሀብት ንብረት ካፈሩበት ከተወለዱበት ቀያቸው አላግባብ ተጎድተው ተፈናቅለው ተቸግረው ተርበው ከማየት የበለጠ እንደ ኢትዮጵያን የሚያሳዝን እንደ ሀገር ልብ የሚሰብር ነገር አለ በያላስብም። ሌሎች እኛም በመንደነው የሚያስቡን እነት ተስፋ ወገን አለን ወንድም አለን እህት አለን ስለኛ ችግር የሚቸገሩ ስለኛ ጭንቀት የሚጨነቁ በእኛ ደም በእኛም ባመፍሰስ የሚያዝኑ በልባችን መሰበር የሚጎዱ የሚሰበሩ ወገን አለን ብሎ የሚያስብ ወገን እንዲኖረን ከዛ ጎን ልንቆም የምንችልበት ማንነት ለሰውሽ ተስፋ ሆኖ መነር የአንድ ሰው የሰውነት ምልክቱ የሰውነት መገለጫው ነው። ከዚህ አንጻር ተስፋ መሆን ማለት የሌሎችን እንባማበስ የሌሎች ችን ጉዳት ማከም የተሰበሩ ልቦችን መጠገን ነው። ዛሬ ወገኖቻችን ትናንት ሰጭ የነበሩ ልጆች ዛሬ ለማኝ ሆነዋል። ትናንት ደጋፊ የነበሩ ወገኖች ዛሬ ተደጋፊና ጠያቂ ሆነዋል። ተደላደለ ኑሮ በተለያየ አካባቢ እንደዚህ ወጥቶ ሜዳ ላይ መፈተን ለአንድ ኢትዮጵያዊ ያው እንረዳዳለን እንከባበራለን ብለን ምናስብ ሰው እንደ አይነት ነገር ሲያጋጥም የብዙዎቻችን ልብ ነው የሚሰብረው። በተለይ ደግሞ ቦታው ላይ ተሄዶ እዛ መጠለያ ካምፕ ውስጥ ያሉ ሰዎችን ህይወት ለምድ ሲሰማ ደግሞ የበለጠ ህመሙ ክፉ ነው እና ይህንን እንደዛ አይነት ስቃይ እንደዛ አይነት ህመም እንዳይሰማቸው ወንድሞቻችን እህቶቻችን አባቶቻችንን ቢያንስ ከጎናችሁ አለንላችሁ ለማለት ነው ይሄንን ፕሮግራም የዘረጋ ነው። ኡስታዝ ያማል ያስለቅሳል ምንም ጥያቄ የለውም ግን በርታ ይበሉና ሐሳቦትን ያስተላልፉ። እንግዲህ እኔ እንደ ሰው ጉዳይ የደረሰው በእኛ ላይ ይሄ መከራ የመጣው በእኛ ላይ ቢሆን ሁላችንም ማሰብ ይፈልግብናል። መልካም ሰው ማለት ለሰዎች ተቃሚ ሰው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎች የሚጠቀሙበት አላህ ሱብሃነሁ ወተዓላ ለሰው ልጅ መልካም ነገር ሲፈልግለት ሰዎችን ጉዳይ ወደሱ ያመጣለታል። ጠያቂ ሳይሆን ተጠያቂ ያደርጋዋል። እድለኞች ነን ሐቂቃ መስጠት ይችላል። የሌሎችን ችግር ቀፍተን የሌሎችን መከራ ፈተና አክመን የተሰበረ ልብ ጠግነን ከማየት የበለጠ እንግዲህ በሳይንሱም ሆነ በእምነቱ መስጠት ብቻ ነው ሁለቱም የሚጋሩት ደስታን መፍጠር የሚችል ነገር ይላሉ። እንግዲህ ከፍት ለፍታችን አሁን በክርስትና እምነት ወገኖች ጾም ነው የሮመዳን ሞር የገባ ጥቂት ቀናቶች ነው የቀሩት። ወገኖቻችን ሁለት ጾም መጾም የለባቸውም። ተርበው ነው ተርበው ማደር ጾመኛ ሆነው እንዲሁ ያለማፍጠሪያ ማፍጠር ወይም ደግሞ የለት ጉርስ አለማግኘት ኢትዮጵያዊነት እምነት ያለን ወገኖች ይያለን እነዚህ ወገኖቻችን በዚህ ሲገባ የሚሆነው እነዚህ ወገኖቻችን እኛ ያያለን ተረባው እኛ ያያለን ተጠምተው እኛ ያያለን ተገፍተው በዚህ ደረጃ ወድቆ ማየት የኛነታችን መገለጫ አይደለም እንደ ኢትዮጵያዊነታችን እንደ አማኝነታችን ይሄኛን አይወክልም ይሄኛን አይመጥንም ብለን የነሱን መከራ ማንሳት የነሱን ችግር መቅረፍ ዘለቂታ መፍትሄ መስጠት ለወገን አንድ ለይታም ይሁን የሁሉም ኃላፊነት ነው። ሁሉም ኢትዮጵያዊ ግዴታ አለበት። እነት ከብዱ አይደለም
كتاسببت يوجد ردات أسفل لقيا دلهم ليلوش متول يدرون ميشلو بيت ونيتا ياسفل لقال بيالا من منشل علن مادرق انشل علن هلاحشنم الجلج تايزن هلاحشنم حلافين تاحشن اللي موود أتوسنن يغارا سرا مسرات سكشان لدرسنا النزي يوغنو تشاحشنن كمتشو مغزيبا بلتا ترباربن برمضان بزقوماتشو نيو براباتشو والموست زاري رمضان ناسبن نيال رمضان نغس لما نافتر بيت مقباسبن قدمن تزقاشتن بيتاحشنن مولتن سفراوچاحشن عمرو توبو يغنيالو نزي غن عمتو هرلو صومونو باتشوال لزاون صومو دمو مافترا يللو صوم تصومو ما يفطر بيت ما نتن يلاچونا نزي نوغنوش نزي هيالو مچم الله فيت قومو نغطوات موت አለብን ميل سو ملساچن من يهونال نزي سوش تچغراو لنز سوش ساندرسلاچو دمصاچون سانسما ويم دمصاچون ساناسما نا فتناچون چغروچاچون ودقاياچو مملس ميچلو بتن زلاقي مفتي يمياغنيو بتن سرا مسرات يهولم ኢትዮጵያ ሐላፊነት ስለሆነ በዚህ በረመዳን ደሞ ከመቸውም ጊዜ በለጠ ሰደቃ መስጠት የሚወደድበት እጽፍ ድርብ ሆነ ምንዳና ዋጋ የሚገኝበት ጊዜ ነው ከሰደቃዎች ሁሉ በላይ ሰደቃ ወይም ስጦታ የረመዳን ስጦታ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ማዘን ከመንም በላይ ለሰዎች ልጅ እንዲታዘንላቸው ያደርጋል ረሐሙ ማን ፊል አርድ ይርሐሙኩም ማን ፊል ሰማ በመድር ላይ ዘኑ በሰማይ እንዲታዘንላችሁ አርራሂሙን ይርሐሙሁም الرحማን አዛኞችን አላህ ያዝንላቸዋል ይላሉ ረሱል አሚን ሰለላሁ ዐለይሂ ወሰለም ሰው ሆነን ሌሎች ወድቀው ስናይ እንግዲህ በሰውነት ስሜት ውስጥ ከፍታ ላይ የምንኖር ሰዎች ካለን የሰውነት መገረጫችን አደጋ ላይና ጥያቄ ውስጥ ነው ያለው ለሰውነታችን ማሳያ መሞከሪያ መፈተኛ ለነጋችን ዋስትና የሆነ ለወገን አለኝ ታብ መሆን እነዚህ ልጆች የኛ ልጆች ናቸው ልናሳድጋቸው ልንጠብቃቸው ልንደግፋቸው ከዛ አልፈን ደግሞ የተራቡትን ልንታደጋቸው መጠለያ ልናደርግላቸው ለህይወታቸው ዋስትና ልንሰጣቸው ትናንት የነበሩበትን ቤት ባንመልስ ቋሚና ዘለቄታ የማይሰጉበት ህይወት እንዲመሰርቱ ልናግዛቸውና ከጎናቸው ልንቆም አሁን ደግሞ በጾም ጊዜ በረሃብ በሐዘን በልብ ስብራት አሁንም በያለቀሱ ጾም መጾም አይገባቸውም አላህን ፍት ያስጠይቁናል ፈተናውን ያበዙብናል ይሄንን በማሰብሁላችንም ሐላፊነታችንን በመወጣት ለወገኖቻችን እንድረስላቸው ዘካ ከማንም በላይ ይገባቸው ነው እነሱ ጠይቀው ለምነው አይደለም ፈልገን ሄደልን ሰጣቸው የሚገባ ዘካ ያአላህ ሐቅ አለ የነሱ የደሆቃቸው ሐቅ ነው የኛ ሐቅ አይደለም ዘላቂ የሆነ ማቋቋም ስራ በዘካ መስራት ሌሎች ቋሚ ሰደቃዎች በማውጣትና በዘለቂታ የነዚህን ልክ እንደተጀመረው የቲሞቹን ህፃናት ወላጅ አልባዎቹን ምናሳድግበት አባውራዎቻቹንም ወደ ስራና ወደ ኑሮ ወደ ህይወት ምንመልስበት ቋሚ የሆነ ተስፋ የሚያገኙበትን የመስራት ኃላፊነት አለ ነብዩ ሰለላሁ ዐለይሂ ወሰለም ለሰዎች መከራ ጊዜ ከሰዎች ላይ የመጣን በደል ፈተና እንዲሁ ውርደት የተከላከለና እነሱን የታደገ ሰው አላህ ከሱ ጀሃነምን ንሳት የአላህን ቅጣት ይከላከልለታል ብለዋልና አድርገን ረመዳን ጾሙ ከመጠቀሙት አላህ ያድርገን በጾም ውስጥ የበለጠ ዝነት በጾም ውስጥ የበለጠ ረህራሄ በጾም ውስጥ የበለጠ እገዛና ድጋፍ የተወደደ ተግባር ነው ያን ደሞ ቀድመን እንድንጀምረው ምናልባት ነጋቸውን ጾም ማስረው እንኳን የሚያፈጥሩበት እንዲኖራቸው ቀድመን በማውጣት ሁላችንም ኃላፊነታችን ላይ እንድንገኝ የጋራ ተሳትፎ እንድናደርግ ነው ጥሪየንም አቀርበው መቼም ይሄ እነዚህን በማስተባበር ሂደት ውስጥ የገቡ ወንድሞቻችንና ኃላፊነቱን ይዘው እየሰሩ ያሉ ድርጅቶች ክብር ይገባቸዋል ሊታገዙ የሚገባቸዋል ስለወገን ኃላፊነቱን ወስደው ስለኛ ወክልና ይዘው የወገን ደራሽ ወገን ነው ብለው እነሱ ከፊት ለፊት ቆመው ፈተናውን ያዩ መከራውን እየተጋፈጡ እነዚህን ወገኖች እንባቸውን ለመጥረግ የሚንቀሳቀሱት ሁሉ እንደ አግማስ አይነት ድርጅቶች ከጎናቸው ቅብቁመን የጋራ አድርገን የሁላችንም ኃላፊነት ስለሆነ ኃላፊነታችን እንድንወጣ ነው መልእክቴን ማስተላልፈው በጣም እናመሰግናለን ኡስታዝ አቡበክር እዚሁ 50 ሺህ ብር ድጋፍ አድርገውልናል አላህ ይስጥልን